ሰላም ሰላም ጋይስ እንዴት ናችሁ? ናዲኒና ዲፍ ኪንግ ኮም ሰላም ወደ ዩቲዩብ ቻናል የመጣችሁ ማለት ነው። ዛሬ እንግዲህ አሪፍ ብዙ ጊዜ በጣም ደጋግማችሁ በጠይቃችሁ መሰረት ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ቪዲዮ ስለዚህ ምንድነው እሱ ኮል ኦፍ ዲቲ ሞባይል ነው። ብዙዎቻችሁ እንግዲህ እንደምታውቁት የፒሲም ሰርቼ አላቅም፣ ያው ኮንሴፕት ያለው ነገር ነው እንጂ ላይክ ጌም ሰርቼ አላቅም። በስልክም ደግሞ ሰርቼ አላቅም ጌም እና እዚህ በስልክ ኖርማሊ እንደሚታወቁት እነዚህ አሁን የምሰራውን ኮል ኦፍ ዲቲ ሞባይል እና ፐብጂ ብቻ ሳይሆን ደ ሆል ጌም ዳውድ እያደረግን ደግሞ ስልክ ላይ ያለውን ነገር እያየን እንዳለ ማለት ነው። ቀስ በቀስ ደግሞ ፒሲ ጌሚንግ ፒሲ ደግሞ ወደፊት ደግሞ ስናገኝ ደግሞ እዛ ላይ ደግሞ ደ ሆል ጌሞች ደግሞ ሪያክት እናደርግባቸዋለን ማለት ነው። ለዚህ ፐብጂ እንግዲህ አሁን እንደምታውቁት ምንም ጓደኛ ምንም የለኝም፣ እኔም የመጀመሪያ ነው እንትን ስል ማለት ነው ማለት ከፐብዝ ጮት እና እስቲ ያለውን ነገር እንግዲህ አብረን እናያለን ማለት ነው። አሪፍ ጌም ፕሌይ እንደሚሆን ተስፋ አረጋለሁ። ምናልባት ቶሎ ልሞት ይችላል፣ ምናልባት ደግሞ ቦት ላይ ሊሆን ይችላል። ምክንያቱም ሌቭራንስ ትሆኑ ይሄ የሳይኮ ጨዋታ ስለሆነ ለምን ጌም ውስጥ በመጀመሪያ ጊዜ የምትሞቱ ከሆነ ወዲያው መታችሁ የምደልቱት ቅርባ። ስለዚህ ያለን አማራጭ ምንድን ነው? በምንችሉ አቅም እንግዲህ እንትን ማለት ነው። ስለዚህ ባትል ሮያል ሶሎ ልገባ ነው ይሻላል። እኔ ማቆሰው ስለሌለ ከሰው ጋርም ላይ ቲም አፕ ተደርጎ እንዴት መጫወት እንደሚችል ስለማላቅ አይ ቲንክ ፐብጂ አይነት ስታይል ያለው ይመስለኛል። ኦኬ አርመር ላይክ እንደ ላይክ ኮል ኦፍ ዲቲ አይነት ነገር ነው። እቺ ኖርማል ናት፣ ቀላል ነው። ስለዚህ ግራፊክሱን ያለውን ነገር በደንብ አሳያችኋለሁ። ከወደዳችሁት እንግዲህ ቪዲዮን ድጋሚ ላይክ ማድረጋችሁ እንዳትረሱ፣ ሰብስክራይብ ማድረጋችሁ እንዳትረሱ። ግራፊክሱን በሀይ አድርጌው ነው የገባሁት። ምናልባት ከእናንተ ጋር ኖርማል ሊሆን ይችላል፣ ሊበልጥ ይችላል፣ አላወቅኩም። ግን ያለው ነገር ቼክ ማድረግ ትችላላችሁ ማለት ነው። እኔ በደንብ ላላቀው ስለምችል እንትን ማለት ትችላላችሁ ማለት ነው። ሴቲንግ ላይ ገብቼ ላሳያችሁ ያለውን ነገር ኦኬ። ኮንሰርት ሚዚክ አውዲዮ ኤንድ ግራፊክስ። ስለዚህ ኦኬ ግራፊክስ አግኝቼዋለሁ። ስለዚህ እኔ አሁን ኖርማል ስለምጠቀም ነው። አሁን አውቶ ላይ ላ ለምሳሌ ግራፊክስ ኳሊቲን ሀይል ነው ያደረግኩት። መቀየር እንችላለን። ለምሳሌ ፍሬም ሬቱን ወደዚህ ቬሪ ሀይል አድርገውና እንትን ደግሞ ግራፊክሱን ሀይ አድርጌ ላሳያችሁ በዳይናሚክ ማለት ነው። ማለት አሪፍ ይሆናል ብዬ አስባለሁ። እስቲ ዩት ብድር ደግሞ ለሁለት ሚኖች ፈልጌ ነው የምገላችሁ፣ አሳያችኋለሁ። ኦኬ ስለዚህ በጣም ጸጥት ያለ ነው፣ ክሊን ነው። ባይ ዘ ስፒከሩ ማለት ነው በግራም በቀኝም ስለሆነ በጣም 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 የሚገርም ድምፅ ነው ያለው። በጣም የሚገርም እንትን ያለው አኒሜሽን ምናምን በጣም ወድቼዋለሁ። ስለዚህ ላይ ናቲ ምን አይነት ስልክ ሪኮመንድ ታደርገኛለህ ካላችሁ እኔ ይህን ስልክ ነው። ከዚህ ውጭ ላነሳባቸው አልችልም። እስቲ ሙዚቃው ምናምን ነገር ልቀንሰው። ላይክ በጣም እንትን አለው ብዙም ጫጫታ ነው ስላለው እሱ ነገር እንቀንሰው እና እዛ ብናደርገሽ ነው እያስባለሁ። ሙዚቃው ሪኮመንድ በጣም ነው የሚያደርገው ግሬድ ሲስተም ላይ አሶፍኒ ወደ ኤርፖርት ነት ነገር ያደላል የእግሩ አካባቢ ሆነ ላይ ካለ ና መረጃው መረጃው ደግሞ እንደ ፐብጂ አይነት ነው። እዚህ ፌስካም የምጠቀም አይመስለኝም። ከጠቀምኩ አውቃቸዋለሁ፣ ግን የምጠቀም አይመስለኝም። ለምን የምጠቀመው ስልክ ራሱ ስለሆነ ፌስካም የምጠቀምበት የምችል አይመስለኝም። ሌላ የለኝም የፒሲ ካሜራ ምናምን ስለሌለኝ፣ አሁን ያለኝ የፕሌስቴሽን ካሜራ ነው። ለዛ ነው ለዛ ነገ ደግሞ አይሚን ከነገ ወዲያ ከበዓል በኋላ ቅዳሜ ዕለት ሪያክት ቪዲዮ እንሰራለን ፐብጂ ላይ። ከዛም በኋላ ደግሞ ፐብጂ ጌም ፕሌይ እናደርጋለን ማለት ነው። ስለዚህ ፐብጂ ከሆናችሁ ፐብጂ ላይ አዳርጉኝ ካላችሁ ማለት ነው፣ ሲኦዲም ካላችሁ የኛውም ካላችሁ አዳርጉኝ፣ እንጮታለን ማለት ነው። ቪዲዮች አብረን እንሰራለን፣ አሪፍ ኮንተንት እንለቃለን ማለት ነው። ሰው አለ መሰለኝ እዚህ አካባቢ። ረረ መስታወት ሰብሮ መውረድ ማለት ነው። እስቲ እኔውና አብረን እንትላለን። ሰዋለ እርግጠኛ ነኝ ሰማያዊ ምናምን። እስቲ ግራፊክሱ ላይ ያላችሁ ነገር በድጋሚ ኮሜንት ላይ አሳውቁኝ፣ ምን ያህል እንትን እንደሆነ ግራፊክሱን አላቅም። ላይክ ስሎ ከሆነም ፕሬዘንት ምድር የት ነው ማገኘ? ሄሎ ምድር ሂል ማድረጊያ ነው እንዴ? አይ በጣም አሪፍ ነው፣ በጣም ተመችቶኛል። ይሄኛው ሽጉጥ ላይ ጣሉን። ይሄኛው ሊያዘው ይሄኛው ይሻላል። አልተማም። ኦሆ ሰው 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 አየሁት። አለፈ። ወዴት እንሄድ አላየሁትም። ኦኬ ስለዚህ ኦኬ። ናይስ ዋን ናይስ ዋን ናይስ ዋን ፈርስት ኪል
የኛ ይሁን የሌላ ሰው ይሁን ደግሞ እንትን ላይ ታላሽ ድምፅ አለ መሰለኝ። የዌፐን እየተሰማኝ ነው። ልጠብቀውና መጣ ካልመጣ እንግዲህ እንሄዳለን። ኑዶቱን ጠጋ ብዬ ለማንሳት ልሞክር። ላይክ ምን ላይክ ዌፐኖች ልክ አስ ዌፐን ይጠቀምኩ ነው እንጂ በጣም ብዙ ፊቸሮች እንዳሉት ይመስለኛል። ምንድን ነው አርማ? ኦኬ ላይክ አላወቅኩትም በደንብ ባለው ነገር ነው። ስቲል ሰው አለ እዚህ ጋር እርግጠኛ ነኝ። የዚህ አካባቢ ሰው ይኖር ይመስለኛል። ስኮፑ ግን በይዞ በጣም አሪፍ ነው። እንዴ ኮስት ኮስት ረረ ማፓቸው በጣም እብድ ነው። ትልቅ ነው ግን በጣም ደስ ይላል። በጣም አሪፍ ማፕ ነው። እስቲ ላይ ኮሜንት ላይ ያስቀምጡልን ከሞባይል ፐብጂ እና ሞባይል ኮል ኦፍ ዲቲ የትኛው በጣም ምርጥ ማለት። አሁን ሁለቱም ልላቸው የፈለግኩት ምክንያት ምንድን ነው ላይ ሁለቱም ላይ እንዴት ነገር ቢውልድ ምናምን ሲስተም ስለሌለው ላይ ፎርትኔት ስላልሆነ ምን አይነት እንትን አለው እስቲ ኮሜንት ያሰው ላይ ሁለቱም እዴ ሰው ረረ ጀግና ረረ ኤም አሁን ሌላ ሰው አለ መሰለኝ። አርማን እንጠቀም። ምድር እንደሚያነሳ አላውቅም ግን ላይክ ዝም ብዬ ጠጋ ብዬ ቦክስ ነው የምከፍትለት። እሱ ራሱ ነው የሚለቅመው። የምፈልገው ነገር ካለ ነው የምጨምረው። ወደዛ ኒድ ስ ያለው ነገር ቼክ ይላል። ይህን ህዝብ ላይ ያለ እንዲሁ ቤት ንፈጆ ነው በቃ አይስናፍ ነገር ያስፈልገም። ሰው አለ እርግጠኛ ነው። አለፈች አለፈች ጀለስ አይቼዋለሁ አይቼዋለሁ። ላይ ነው ላይ ነው ላይ ነው ላይ ነው አይቼዋለሁ። በጓዙ ረስቸው ነው ስላይድ። ኦ አለው አለው ስላይድ ያበደ ነው ስላይድ አለ ስላይድ ረስቸው ነበር በላው አይዲ ሲዲ አዛብ የተገረለው ገደለው እዚህ ጋር አለ ድነ አኪንተ ነው ፕሬዘንት ነው ስለ ክሪስማስ ፕሬዘንት ኮድ ኮሊስ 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 አይ አይ እዴ አይ ናይስ ዋን ሪሎድ ሪሎድ ብሎ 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 ኮይ ናይስ ዋን አሪፍ ነው ግራም ብሎ ናይስ ዋን ሳይክ ነው ያደረኩት። ቆይ ዶላር ግዜ ከ ሪሎድ ከእናንተ ጋር ብንጮት ደግሞ በጣም ይበደ ነው ፈጣሪስ ብዙ ቪክተሪ እናገኛለን ብዬ አስባለሁ። ብድር ቢሆን የጣት ነገር እየጠቆመ ሎንግ ሪጅ እንትን ነው ስኮፕ አንድ በጣም የሚንቀሳቀስ ሰው አለ ግን ሊትል እየታየኝ አይደለም። 59 ሰው ቀረ። ሶስት ሰው ብቻ ነው የገደልኩት። እዛ ጋ የሆነ ቦክስ ነገር አለ ቀደም ባለ ቼክ አደረገው። ሰይቱ ጋር እንዳለ ግን ምንም ይታየኝ አልቻለም። የተንቀሳቀሰ ጎ ድምጽ የተሰማ ይሄ ይሰማ የተኮሰ ነው ድን ኦ አዩት አዩት እዲ መስኮቱ ጋር ድቅ ብለላለች ናንካ የስብ ስሎ ይሞ እያለቀኝ ናይስ ናይስ ላይክ ቦት ልንላቸው እንችላለን ግን የሚያስቡት ግን ላይክ እንደ ትክክለኛ ተጫዋች ነው መሰለኝ። ወይ ደግሞ እንደኔ አዲስ ምንም ተጫዋቾች ናቸው መሰለኝ። ገና ለማጆች ናቸው። ለምን የሚይዙት አንግል አሪፍ ነው። ፑሽ የማድረግ እንትንም የላቸው። አርባ ንችናሉ ጉዳትና የምር የፈረስ ኮቴ ነገር ይመስለው ላይክ ልክ ስጨርስ ድምፁ አሪፍ እንደሆነ ተስፋ አለኝ። እነዚህ የምንጮቶ ጨዋታ እንደማያስፈለግ ላሻ የሚሽኑ ግን ያበደም ስ ቀኝ ንፈትና ቅድም ያየሁት እንትናለች እሷ ጋር እንሄዳለን። ምንም ነገር የለው። አዛችኛው ጋር እንሂድና
ምን እንደምሽት አብረን ያለ ሂል ነው የሚሰጠው። ምንም ይነዳ መኪና የለም ደግሞ። አሪ ይነዳል በለኝ ሞተር በለኝ። አዎ ይነዳል። እንዴ ወር ላይ ወርተች ማለት ማለት ነው ማለት ነው። አረብ ድኖ ፈጣሪ ስ ጀግና ጀግና ተሽከርከር አይቻለሁ ተሽከርከር ናይስ ሳይካር ጉይ ነበር ነው ሳይካር እኮት ሺሽ አረ ቻሌንጅ አርጉኝ ምንድነው ሰው የለም እዚህ አቆም ድምፅ ሰምቻለሁ በግሬ ልቁስቁሶ በቃ ማራጭ የለም ምድር ማለት የለበትም እንዳትገዳደሉ ጠብቁኝ አትገዳደሉ ናይስ ዋን ደስ ስላይ ሳይድ ማረስ ትሮል እስቲ አዩት ዛጋ አዩት ቆይ ትደበቅ የትም አትሄድም የትም ነው የማታመልጠው ማለት የትም ኦኬ እስክሪኑ በጣም ስሙዝ ነው ወይ በጣም እንሸራተትም አይልም እና በጣም ጽድት ያለ ነው ናም ፈልጎ አንገለ ረጅም ሰዓት ማቆየት ይችላል ወድዱ ወዘገል በጣም ግዙፍ ነገር አለ ዘገረ አይቲሻሎ ማን ከይነ አልወራ በጥስኩት ና ኩኩኩኩኩ እንካ ጀግና ናስ ማን ማለት ይፈልሰዋል ሪሎድ ነው ሪሎድ ነው ከባሩ ነገር ናስ ነው ወዝብ እዴ ነው ናስ ስድስት ቦት ገደልኩኝ ስቲን ቀጥ nice one hey so he's a here zari kazi botta linqaqqasum qoy mutta qona nawta airdrop incoming aran airdrop naregidinyal fatari sum airdrop linyal dasri nene noro ust inqalaqum weyni storm weyni betukulna mamelto አራራሽ ጉድ ይፈላ ስላይድ ማን ይ አራራ ስላይደር እንትም ይሰራው FPP ማለት ፈርስት ፐርሰን ፕሌየር ማለት ነው ይደረስ ነገር ኦይ ሩቅ ነው በጣም የቆንኩበት ቦታ መስለኛል አራራሽ ምድር ሳይመስለኛል ሂል ይኖረኝ አላውቅም ግን ደስ የሚለው ላይክ ስቶርም ውስጥ መሆናችሁ ትክክለኛውን ከለር ነው የምታዩት ነገር ደስ ይላል አረ በኪራ ትንሽ ነው ሁሉም ተጫዋች አትሌት ሊሆን ነው ከደብዙ ሁኔታ መደርሰው ይመስለኝ ስቶርሙ መጨረሻው በደንብ አይታይም ላስት ስቶርም ይገባል ደግሞ ኦኬ እየቀረኝ ያለው ላይክ በሩጫ ተታይ ይጽፋል 88 ነገር እየደረስኩ ነው ቀጣይ ስቶርም 300 ምናምን ሜትር አሪፍ ነው ይሄ እንደው ኤክስፕሌን የሚያደርጉበት መንገድ አውድጄዋለሁ ገባው ገብ ጀግና ልጥልጥ ከመደበቅ አለብኝ የሆነ ሂል ነበር የሆነ አገኘሁት ወደ ማድረግ ድሮፕ ድሮፕ ሳም ዩዝ ናይስ አረላሽ ጎበዝን ማለት ነው ባንድ ጀግና አሁን ሂድ እዛ ጋር ሰው አለ ይዩት ተፈጠፈ አገልግሎት ሄደ ያዘ ሊሆንና ወረደ ወዛች ወረደ ቆይተ ከቢሷል ለጣተ ከቢሷል እንዴ ብድና አይኝም እንዴ ቦት ነው እኔ ምንም አይመጥ ቆይ
ስኮፕ ለምንድነው ግዴታ ርግም የተኩሰው? አይ ሮንዲን ፍሪዲ ተቀመው ለማት እንም ደንተሩ ድርጉት ቢዘ ተበደ ነው ግን ያለ ስኮፕ ሲተኩስ እንደዚህ ነው መሰለኝ። ቁጣት አትክን ያማል በጣም ካልለመዳችሁ ነው ማርያም ጣት በጣም ቀዘቀዘኝ መስማ ለነዛልጅ አይነደም የመኪና እረላሽ መነዳት ነበረበት በጣም አበደ ነበር እሱ ወሮሮሽ በሌላ በኩል ደግሞ ግን ስቶርም ላይ በጣም መብራት አለበት ከለሩ ላይ ነጭ ስለሆነ ስኖ ላይ ነው ብዙም አይታይም ደው ተምጣለው ቆሰቆሶ ይሻለኛል በማል መንገዲ ከማግኘት ስለማይቀር ቆሰቆሶ ይሻላል። ቪዲዮ በድጋሚ እንግዲህ ከተመቻችሁ ፕሌስ ላይክ ሰብስክራይብ ማድረጋችሁ እንዳትረሱ ማለት ነው ሼር ማድረጋችሁ እንዳትረሱ ደግሞ የሚመቻችሁ ጓደኞች እዴ መኪና ወጃብ ዶል ናይስ ዋን ናይስ ዋን ናይስ ዋን ናይስ ዋን ናይስ ዋን አሁን ለስቶር በጣም ቀርብ ብሎ ቃጂ ጋለሩት ቴንኪዩ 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 ጎድ ዲዛሪት ፎታ ዘጋለ ሷለ 7 ሰው ገድ ይያለው 10 ሰው አለ ያስ 13 14 ታሪክ የመግደል አለብኝ ይሄን ወይ ማግኘት አለብኝ ምንም ቢሆን ያመልጠኝ አይገባም ይሄ ቻንስ ዘጋ ሰው አለ ናስ አረሽ ቁጥሩ ታቀተኝ ናይስ ዋን ታጋ ቆይ ገባ ኦኬ ይሄን እንደውት ኤረር ሪሎድ እንዳትመጥ መጣ አይተሽኛ አይተሽኛ ምን ይስማው ራስን ነው ሞጋት ያለብስ ጀምር ነፍሶ ነፍሶ ነው ያለው ነፍሶ ሪሎድ ነፍሶ ነው ያለው የኔም ስቴፕ ይሰማኛል እዛ አይሁን እንዴ ብቻ አልታያችሁም እንዴ የት ነው ደግሞ የሚወጡት ለማን ነው ስኮፕ የምታረገው እዚህ ጋር ተልከው እኮ ነው የሚመስሉት ሲሮጡ እንትን ነው የሚሰሩት ናይስ ሌላ ሁለት ሰው ዘጋል አምስት እንካን ካን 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 ናይት ነው የምትሄደው ሌብል ቻንስ አልሰጥህም ይህን ይውረድ ይሆን ተሯሯጥ 13 ኪል ናይስ ዋን 13 2v3 2v1 ነው 2v1 2v1 የሆነ አንድ ነው አረ እንትን ነው ምንም አይመችም ከዛ ተራራ ድረስ መምጣት አልችልም በድጋሚ እንኳን ለገና በዓል በሰላም አደረሳችሁ ሁላችሁንም መልካም የገና በዓል ለማለት ፈልጋለሁ የሳቅ የጨዋታ የደስታ ያድርግላችሁ ውይ ሁላ ዳገት ሊሄድ ነው ፈጣሪስ በጣም ከባድ ነው ዳገቱ ቅጭ ፈልጌ መጥቼ ምናምን ከዚያ የመጨረሻው መፈለግ መዛስነት ውስጠኝ ደረስኩ ምድነ አድመሮል አራት ነው ግን ሶስት ነው ላይ አራተኛ መሞት አልችልም ብሎኛል እዛ እየተወኩስ ነው አዎ ዚፕላይን ትንሽ ዳሜጅ ማድረግ አለብኝ ያለው እዛ ከባድ እንደ በንትን ዱር በቃ ማለት የለም እዚህ ሰው አለ ሰው አለ ሰው አለ ለይ ለይ ለምሳሌ እዚህ አዎ ሰው አለ እስቲ እናሮጥ እናውር አንተ እናውር ይያል ጣንት ተገቢ ነው በጣም አጠገብኛው ሳይር ነው ተጠፋል ይሄን ኡፍ አረ ለሙት ነው ወይ አልተጎዳው ድም ሲጫጫ ይመረ ተጎዳው መስሎኝ ነበር እሺ እሱ ነው ይሄን ሙት ኮስኩ ተራራሻችሁ ይህንም ገብቼ ልገለው ነው አረ ይነፋም
እዚህ ጋር ነጭት እዛ ውስጥ ማልገል ይመጣ እንከ አንጂ ቤት ነው ትብ እዚህ ነው ሲሮስ ነው ሊደርም ግድ አረ በቃ አሸነፍን 15 ኪል ናይስ ዋን ጂጂ ጋይስ ጂጂ ወይ ተገላገልኩኝ ሰማ ያው ጋይስ እንግዲህ ዛሬ ቪዲዮ ይመስል ነበር ነው ዳክስ ተፈራጋለሁ ማለት ነው በቀጣይ እንግዲህ ዘ ሆል ላይ አፕ ስቶር ላይ ያሉትን ጌሞች ዘ ሆል ከአድስ እስከ ኖርማል ጌም እስከ ሁሉም ላይ እኛ እስከምናቀጭ ከማናቀ ጌሞች እንዳለ ዘ ሆል የተንቀሳቀስኩኝ ሁሉም ጌሞች ሪአክት እናደርግባቸዋለን ከቴምፖራን እስከ ኖርማል እስከ ሃይ ግራፊክስ ካላቸው እስከ ትላልቅ ጂቢስ ካላቸው ጌሞች አውርጄ ስለ ጌሙ ያላቸውን ምን አይነት አስረዳቸዋለሁ ማለት ነው አብረን ያለ ሪአክት እናደርግባቸዋለን ማለት ነው ለዚህ በተለያዩ ሪአክት ቪዲዮዎች መመለሳለሁ አሳያቸዋለሁ ማለት ነው በቀጣይ ባሪ ቪዲዮስ ከማግኘት ድረስ ሰላም ሁኑልኝ ወዳጆቻለሁ ፒስ